ሰላም እንዴት ናችሁ? ውድ የሪቴክ ኢትዮጵያ ዩቲዩብ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። እኔ በጣም ደህና ነኝ። ዛሬ ደግሞ በጣም አሪፍ በሆነ ቪዲዮ ከች ብያለሁ ጓደኞቼ። የዛሬዋ በጣም ምርጥ የሆነች ጥቆማ ነው ማሳያችሁ ጓደኞቼ፣ ትወዱታላችሁ። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ የሆናችሁ ካላችሁ ዩቲዩብ ላይ ገብታችሁ ሪቴክ ኢትዮጵያ ብላችሁ ሰርች ብታደርጉ የኔን ዩቲዩብ ቻናል ታገኙታላችሁ። ሰብስክራይብ በማድረግ የደውል ምልክቱን በመጫን የዚህ ዩቲዩብ ቻናል ቤተሰብ መሆን ትችላላችሁ ማለት ነው ጓደኞቼ። እና ወደ ዛሬው ቪዲዮ እናልፋለን። የዛሬው ቪዲዮ እንደሚታወቀው በአሁኑ ሰዓት ሁላችንም በቤት ውስጥ ነው ያለነው እና ቤት ውስጥ መቀመጥ ደግሞ በጣም ሊሰለቸን ይችላል፣ ደግሞ ይሰለቻል፣ ይደብራል እና አንዳንድ መደበሪያዎች ያስፈልጉናል እንደ ፊልም፣ ኢንተርኔት የመሳሰሉ እና ኢንተርኔት ስታስቡ ቴሌ ሄዳችሁ መሰለፍ አለባችሁ። ተሰልፋችሁ እዛ ተመዝግባችሁ ነው ዋይፋይ ቤታችሁን ታስገቡት እና ያንን የሚያስቀር ነገር ነው ዛሬ ይዤላችሁ የመጣሁት። እንዴት በቤታችን ቁጭ ብለን ኦላይን ተመዝግበን ዋይፋይ ማስገጠም እንደምንችል አሳያችኋለሁ እና ቪዲዮውን እስከ መጨረሻው ድረስ እንድትከታተሉኝ በዚህ አጋጣሚ ጋብዛችኋለሁ። በመጀመሪያችን ላይ እንገባና ይሄ የምትመለከቱትን ሳይት እንከፍታለን። ከላይ 3 ሰረዝ ምልክት አለች። እሷን አንዴ ተጭነን ሰርቪስ ሪኩዌስት የሚላለ እሱን እንጫናለን ማለት ነው። ከዛ ፎር ሬዚደንሻል የሚለውን እኛ እንጫናለን፣ ለግለሰብ ማለት ነው። እሱን ከተጫንን በኋላ እንጠብቀዋለን ትንሽ። ከዛ መልሰን ድጋሚ ሰርቪስ ሪኩዌስት የሚለውን ድጋሚ እንነካዋለን። አዎ ስንነካው በእንደዚህ አይነት መልኩ ይመጣል። ፊክስድ ብሮድባንድ ሰርቪስ የሚለውን እንነካለን። በቃ እሱን ከነካን በኋላ እዚህ ጋር የሚሞላ ፎርም አለ። ይሄንን ፎርም በጥንቃቄ መሙላት አለባችሁ ማለት ነው ጓደኞቼ። እዚህ ጋር ከተሳሳታችሁ በቃ እንትን አይሉላችሁ ማየትም መዘገቡ ማለት ነው። እና ይሄው የመጀመሪያው ላይ ሪኩዌስት ታይፕ የሚለው ላይ ነካውና ኒው ለዋለሁ አዲስ ስለሆነ ማለት ነው። እና እዚህ ጋር ሰርቪስ የሚለውን አንሊሚትድ ፊክስድ ብሮድባንድ የሚለውን ነካለው። ከዛ ከታች አካውንት ነምበር የሚለውና አካውንት ነምበር ካላችሁ ከቴሌ ዕቃ ገዝታችሁ የምታውቁ ከሆነ እዛ ላይ ይጻፋል፣ ከሌላችሁ መተው ትችላላችሁ። እና ከታች ደግሞ ባንድ ዊድዝ ስፒድ የሚል አለ። በምን ያህል ስፒድ ማስገባት ትፈልጋላችሁ ይላል። እኔ በ1 ሜጋባይት ፐር ሰከንድ አልኩት። ከዛ ወደ ታች ደግሞ ስትወርዱ አድሬስ ኢንፎርሜሽን የሚል አለ። ይህንንም በጥንቃቄ መሙላት አለባችሁ። ይህ ነው ወሳኙ። አሁን እኔ ለምሳሌ ያለሁበትን ክልል ያስገባለሁ። ሶሪ እዚህ ጋር ኦሮሚያ ክልል ነው ያለሁት አሁን። ከዛም በኋላ ዞን የሚለውን ወደ ታች እያደረጋችሁ ያላችሁበትን ኢትዮጵያ ውስጥ ነው የሚሰራው ባይዘው ይሄ ነገር። አሁን እኔ ለምሳሌ ያለሁት ኢስት ሸዋ ዞን የሚባል ቦታ ነው ያለሁት፣ ምስራቅ ሸዋ ማለት ነው። እሱን ነካዋለሁ፣ ኢስት ሸዋ ዞን ያው። ከዛ ሰሌክት ወረዳ የሚል አለ። እሱን ተነኩትና ወደ ታች አርግቼ እኔ አሁን ሎሜ ነው የሚለው ሎሜ ወረዳ እሱን ሞላለሁ። ቀበሌ ያላችሁበትን እኔ 01 ቀበሌ ስላለው እዚህ ጋር ቢልዲንግ ነምበር ይላል። ይሄኛውን መዝለል ትችላላችሁ። ሃውስ ነምበር የሚለው ላይ የቤት ቁጥራችሁን ትጽፋላችሁ ማለት ነው። እና ከታች ስፔሲፊክ ሎኬሽን የሚለው አሁን እኔ የከተማው ስም ያለውበትን ከተማ ሞጆ ስለሆነ ሞጆ ብዬ እጽፋለሁ ማለት ነው። እና እዚህ ጋር ኮንታክት ፐርሰን የሚለው ላይ ሙሉ ስማችሁን፣ ስልክ ቁጥርና ኢሜል ትጽፋላችሁ። መጨረሻ ላይ አውተንቲኬሽን ኮድ አለ። እሱንም ድጋሚ ትጽፋላችሁ። ፉል ኔም ፈርስት ኔም ላይ የራሳችሁን ስም ትጽፋላችሁ። አሁን ስሜ ጽፌያለሁ። ሚድል ላይ ደግሞ የአባታችሁን ስም ትጽፋላችሁ። ላስት ኔም ላይ ደግሞ የአያታችሁን ስም ትጽፋላችሁ ማለት ነው። ሞባይል ነምበር ላይ የሚሰራ ስልክ ቁጥር የምትጠቀሙበት ቢሆን ይመረጣል። እሱን ታስገባላችሁ። አዲሽናል ደግሞ ያ ምናልባት እንዲህ ካለ በዚህ የሚያገኟችሁ ይሆናል። ሁለተኛ ቁጥር ታስገቡላችኋላችሁ ማለት ነው። እና አስገብታችሁ ጨርሱ። ኢሜይላችሁ ላይ የሚሰራ ኢሜይል፣ ትክክለኛ ኢሜይል አድሬስ ታስገቡላችኋላችሁ። ልክ አስገብታችሁ ጨርሱ። ቺን አውተንቲኬሽን ኮድ አለች። በስነ ስርዓት የተጻፈውን መልሳችሁ ትጽፋላችሁ ማለት ነው። ራሷን መልሳችሁ ጽፋችሁ ስትጨርሱ ከታች ሰብሚት የምትላለች እንዳለ ሙሉ ቼክ ማድረግ ይጠበቅባችኋል። ወሳኝ ኢንፎርሜሽን ስለሆነ የምትሞሉት ከተሳሳታችሁ ሌላ ቦታ ነው እንትን የሚለው ማለት ነው ሲስተም። እና እዚህ ጋር ሰብሚት የምትላለች እሷን አንዴ እንጫናለን። በቃ ይኸው you are successfully registered ይላል እና your registration code ይላል። እቺን ኮድ ይዛችሁ ሄዳችሁ ከታች ቼክ ስታተስ ሜኑ የሚል አለ። እሱ ላይ ገብታችሁ ምን ላይ እንዳለ እንትናችሁ ያመለከታችሁት ጉዳይ ቼክ ማድረግ ትችላላችሁ። እሱንም እንዴት እንደምታደርጉ አሳያችኋለሁ።
የመጀመሪያው ፔጅ ላይ ትሄዱና 3 ሰረዟን ተነኳታላችሁ የመጀመሪያው ማለት ነው ከዛ ቼክ ስታተስ የምትላለች እሷን ተነኩና የቀድም የተሰጣችሁን ኮድ ያው እዚህ ጋር ያለ ኮዱን ትጽፉና ሰርች ስታረጉ ያው እኔ ያመጣልኝ ስሜ ሮቤል ብሎ ያው your request for fixed broadband is on waiting ይላል እና እዚህ ጋር ደግሞ ኤዲት የምትላለች ኢንፎርሜሽናችሁን ኤዲት ማድረግ ትችላላችሁ እና ፕሮግረስ ላይ ነው ይላል ኤዲት የምትለዋንም ነክታችሁ ቀደም የሞላችሁት ካለ የተሳሳታችሁት ካለ የሞላችሁት ላይ እሱን ማስተካከል ትችላላችሁ ማለት ነው ይሄው አመጣልኝ የቀደሙ እንዳለ አይታችሁታ እዚህ ጋር አስተካክዬ ድጋሚ ሰብሚት ማድረግ እችላለሁ ማለት ነው እና እዚህ ጋር እንደዚህ አድርጋችሁ ማስተካከል ትችላላችሁ ጓደኞቼ የዛሬው ቪዲዮ ይሄን ይመስል ነበር ለጓደኞቻችሁ ሼር አድርጉ በጣም የሚጠቅም ቪዲዮ ነው እና ሰብስክራይብ ማድረግ እንዳትረሱ በቀጣይ ጊዜ ባሪ ቪዲዮ እስከምንገናኝ ድረስ ቻው